የዋጋ ግምታቸው ከአራት ሚሊዮን ብር በላይ የሚያወጡ ስማርት ሞባይል ስልኮችን በህገወጥ መንገድ ሲያዘዋውሩ የነበሩ ሁለት ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተጣራባቸው መሆኑ ተገለጸ ሳጅን አባብል ከበደ ተጨማሪ ላት። የወንጀል ድርጅቱ የተፈጸመው በኮልፍ የቀራኒዎ ክፍለ ከተማ ወረዳ 7 ቤት አደባባይ አካባቢ ነው የሰሌዳ ቁጥሩ ኮድ 393901 ኦሮ የሆነ ባለአንድ ጋቢና ፒካፕ ተሽከርካሪን በመጠቀም መነሻቸውን ድሪዶዋ ከተማ አድርገው ጉዞ ይጀምራሉ ተጠርጣሪዎቹ በዛታቸው 513 የሆነ የተለያየ ሞዴል ያላቸውን ስማርት ሞባይል ስልኮችና 484 የሚሆኑ የሞባይል ስክሪን ሽፋኖችን ደብቀው በመያዝ አዲስ አበባ ሲደርሱ ተይዘው ምርመራ እየተጣራባቸው እንደሚገኝ አዲስ አበባ ፖሊስ ወንጀል ምርመራ ዘርፍ የንግድ ወንጀሎች ምርመራ ቲም ኃላፊ ኢንስፔክተር እውነቱ አስራት ተናግረዋል ብሔራዊ መረጃና ደህንነት አገልግሎት ቢሮ በደረሰ ጥቆማ መሰረት ይህ ተሽከርካሪ በነዳጅ ማጠራቀሚያ ሁለተኛ ቋት ውስጥ ነው ሁለት የነዳጅ ማጠራቀሚያ ተጠቃሚ ተሽከርካሪ ነው አንደኛውን ሙሉ ለሙሉ ለነዳጅ መያዣነት እየተገለገሉበት የነበረ ሲሆን ሁለተኛውን ግን ለዚሁ አላማ ተብሎ ከላይ ያለውን የሳልቫቴውን ክዳን በመቁረጥና ሰልቫቲ ውስጥ ሙሉ ለሙሉ በፕላስቲክ በመጠቅለል በዚህ በሳልቫቴ ውስጥና በሾፌር መቀመጫ በኩል ባለ የደህንነት ቀበቶ መግጠሚያ ክፍልን ና ውስጡ በመደበቅ ከጸጥታው ከጸጥታ ኃይል እይታ በመሰወር በማይታይ መንገድ ወደ ከተማው ይዘው ከገቡ በኋላ ሊያዙ ችለዋል። እነዚህ የተያዙት ጠቅላላ ንብረቶች አራት ሚሊዮን ስምንት መቶ አርባ ዘጠኝ ሺ ስድስት መቶ ብር ግምት ያላቸው እቃዎች መሆኑን ጊዜያዊ ግምት ሰጥተውናል ወንጀሉ በባህሪው ውስብስብ በመሆኑ የተሻለ ውጤት ለማምጣት በቂ እንቅስቃሴ እያደረገ መሆኑን የገለጹት ኢንስፔክተር እውነቱ አስራት መስል ወንጀል ሲፈጸም ያየ የህብረተሰብ ክፍል ለጸጥታው አካል ጥቆማ መስጠት እንዳለበት አሳስቧል ህጋዊ የሆኑ በህጋዊ መንገድ የሚነግዱ ነጋዴዎችም ሸማቹንም ጭምር ሸማቹንም ጭምር የሚጎዳ ወንጀል ከመሆኑ አንጻር በዚህ መንገድ የሚከሰቱ የትኛውም ጉዳዮችን ያየ የህብረተሰብ ክፍል አካባቢው ላይ ለሚገኝ የጸጥታ ሀይል ጥቆማ በመስጠት የዜግነት ድርሻውን እንዲወጣ አደራ ጭምር ነው የማስተላልፈው